ድርጅቱ ዓላማ የተቋቋመበት ዓላማው ያው እንደሚታወቀው ኢትዮጵያ ትልቅ ሀገር ነች። በዚህ ትልቅ ሀገር ውስጥ በተለይ በትራንስፖርቴሽን ዘርፍ በአየር በመድርና በባህር የትራንስፖርቴሽንና የሎጂስቲክ ኩባንያ ማቋቋም ነው አንደኛው ዓላማ አርገን የተነሳ ነው። እንደሚታወቀው የዚህ ኤር ትራንስፖርቴሽኑ ሀብ አዲስ አበባ ነው። ብዙ ጊዜ ብዙ የአውሮፕላን ጣቢያዎች በተለይ በአውሮፕላኑ ጣቢያ እናምን በአውሮፕላኑ ቢዝነስ የራሱን የሆነ ሀብ እዚህ ትግራይ መስረት አንዱ ዓላማው ነው። ምክንያቱም ትግራይ እንደሚታወቀው የታሪክ መጀመሪያ ብዙ ታሪኮች ያሉባት በእምቅ የሆነ የቱሪዝም እምቅ እንትን ያለባት ነች። እንደ አክሱም፣ ነጃሺ፣ ሌሎችም እነ ያሃ እነዚህን የመሳሰሉ ውቅር አብያተ ክርስቲያናትና መስጊዶች ያሉባት ለቱሪስት ያመች የሆነች እና በኢኮኖሚም በኩል ደግሞ የተለያዩ ማዕድናት የሚገኝባት ነች። አንድ ለኢትዮጵያ ደግሞ ጌትዌይ ነች። በጣም ትልቅ ጥቅም ይኖረዋል። ለዳግመ ህንጸት ግንባታ ትግራይ ሁለት ሴክተር ነው። አንደኛ ኢኮኖሚውን ሊያነቃቃ የሚችል ነገር እናዘጋጃለን፣ ያምን ትልቅ እገዛ ያደርጋል። ሁለተኛው ደግሞ ትግራይ ቱሪዝሙን ለማነቃቃት ኢኮኖሚውን ለማነቃቃት ትልቅ አስተዋጽኦ ይኖረዋል። ሌላው ያው ስራ መፍጠር ነው። ያው እንደሚታወቀው ትግራይ በጣም ተጎድታለች በዚህ ጦርነት። በተለይ የስራ አጥ ቁጥር በጣም ከፍተኛ ነው። ስለዚህ የዚህን የስራ አጥ ቁጥር ለመቅረፍ አንዱ ትልቁ ሀይሊ ፔድ ከሆነና በጣም ቴክኖሎጂ ካለው ውስጥ አንደኛው የአቪዬሽን ስኩል ነው። አካዳሚ ለመክፈት ሀሳብ አለን። የዚህ የአቪዬሽን ስኩሉ በተለይ ስራ አጥ ወጣት ለእኛ ብቻ ሳይሆን ወደ ሌላው ዓለም ሄደው ሊሰሩ የሚችሉበት ሁኔታ ለማመቻቸት የተዘጋጀ ኩባንያ ነው።